ከጀርባ የምትመለከቱት ሆቴል በአማራ ክልል ኦሮሚያ ልዩ ዞን ኬሚሴ ከተማ የሚገኘው ጨፋ ባሊ ሆቴል ነው። ኦነክሽንና ህዋት ጋብቻቸውን ሲፈጽሙ የመጀመሪያ ስብሰባቸውንና ውይይታቸውን ያካሄዱት እዚህ ሆቴል እንደነበር ያይንማኞች ገልጸውልናል። ሁለቱ አሸባሪ ቡድኖች በሆቴሉ በነበራቸው ቆይታ በሆቴል ውስጥ የነበሩ አገልግሎት መስጫ ቁሳቁሶችን ሙሉ በሙሉ አውድመው ንብረቶችን ዘርፈው እንደወጡም ገልጸውልናል። ጀኔ በላቸው የጨፋ ባሊ ሆቴል ባለቤት እንግዲህ ሆቴሉን እንትን እቃዎች ወይም ንብረት ሙሉ በሙሉ አውድመውታል። ፍለፊት ላይ እንዳያችሁት መስተዋቱ በሙሉ ረግፏል። ፍራሽ፣ ቴሌቪዥን፣ አንድም ቴሌቪዥን አልተረፈም፣ ሁሉንም ወስደዋል። ያለው መቼም ሆቴል ውስጥ ያሉ ቁሳቁሶች ሙሉ በሙሉ ወድሟል ማለት ይቻላል። ሆቴሉ ኦልሞስት ያው ተዘርፏል። ምንም ነገር የለም። ቴሌቪዥን፣ ፍራሾች በጣም ከውጭ የመጡ ኳሊቲ የሆኑ ፍራሽ፣ አልጋ፣ እንዲሁም የተለያዩ ቁሳቁሶች በሙሉ በኪችን ውስጥ የነበሩ በስቶር ውስጥ የነበሩ የተለያዩ ነገሮች ወድመዋል። የተረፉትም ተዘርፈዋል። የቢሮ ማቴሪያሎች ሙሉ በሙሉ ወድመዋል። እሱ ይችን ከተማ ከማልማት አንጻር ጥሩ እይታና ጥሩ አመለካከት እያላቸው፣ ነገር ግን የተወሰነ ግሩፕና በግሩፕ የሚመሩ ኃይሎች አሉ። ከሃይማኖት ደረጃ በዚህ ከተማ ላይ ሲኖርም ከፊትለፊቱ የነበሩ ከፊትለፊት የምታዩት መስጊድ እዛ ቦታ ላይ መስጊዱ በሚገነባበት ሰዓት ሎደር፣ ኤክስካቫተርና ገልባጮችን እዛ ቦታ ላይ እያስተባበረ የራሱን ሎደርና ገልባጭ ኤክስካቫተር ለእነሱ እርዳታ ሁሉ የሰጠበት አጋጣሚዎች አሉ። የዓይን እማኞች እንደነገሩን ከሆነ ህወሓትና ኦነግ ሸኔ በዚህ ሆቴል ባደረጉት ቆይታ ሀብት ለመከፋፈል ባደረጉት ጥረት ግጭት ፈጥረው እንደነበረ ሰምተናል። ለምሳሌ ይህ ከጀርባ የምትመለከቱት የመኝታ አገልግሎት የሚሰጠው ህንፃ የሊፍት አገልግሎት የሚሰጥ በመሆኑ አብዛኞቹ ፍላጎታቸው እዚህ ህንፃ ላይ መግባት ሲሆን፣ በዚህ በኩል ያለው ደግሞ የሊፍት አገልግሎት የማይሰጥ በመሆኑ ወደዚህ የመግባት ፍላጎታቸው ግን አነስተኛ እንደነበር ነው የገለጹልን። ኦነግና ህዋት የተጣሉበት ምክንያት በፎቁ ምክንያት ነው። እሱ ደግሞ ይሄኛው ያው ቆየት ያለ ህንፃ ስለሆነ ያው ሁለቱም አንድ አይነት፣ ይሄኛው ግን በጣም ደረጃውን የሚጠብቅና ሊፍት ሁላ የተሟላለት ቃ ደረጃ አንድ ነበረ ሆቴሉና፣ እነሱ ህዋት ይሄኛው ነው ሽኔው ይሄኛው ነው በማለት ነው በመሀል ላይ እርስ በራሳቸው ግጭት የፈጠሩት። ሁለቱ በአንድነት ሆነው ይሄ ሸኔ ቡድኑ ይሄኛ መሬት ነው፣ ይሄኛ ቦታ ነው፣ ይሄኛ እንትን ነው ህንፃ ነው እያሉ፣ እነኛኞቹ ደግሞ እንደዚሁ ብቻ በመካከል ሁለቱም በክፍልፍል ይሁን በእንትን እንደተጣሉ ሰምቻለሁ። በኋላ የበላይነቱን ጁንታ ተረክቦት ሲሰበሰቡበትና ሲወያዩበት እንደነበረ ነግረውኛል። መጨረሻ ላይ ጁንታው ለቆ ሲሄድ ደግሞ ይሄው ማን ነው ኦነግ የሚባለው ሙሉ በሙሉ ገብቶ ዘረፋ አካሂዷል። አንደኛው እኔ ባለ ሊፍቱን ነው ይላል፣ አንደኛው ሰፋ ያለ አልጋ ይሄኛው የተሻለው ነው በሚል እርስ በርሳቸው ግጭት ፈጥረው እስከዚህ ብዙ ጊዜ እንደውም አሁን ቅርብ ጊዜ ድረስ ራሱ በውስጡ ሳይገባ ዙሪያውን የሚጠብቅ ሰው ነበር። እዚህ እኛ ከውስጥ እየኖርን ዙሪያውን ይጠብቅ ነበር፣ በፊት በምንሰራ ሰዓት ማለት ነው። እስከ አለን ድረስ እንደገና አንድ ጊዜ ማስታውሰው ነገር ገብቶ ውስጥ ላይ የኔ ቤት ነው ያለ የተከራከራለ ውስጥ ላይ እና እኛንን እና ዘበኛ ጥበቃ ነበሩ ሴኩሪቲ ያስወጣ ነው እኛንን። እስከዚህ ድረስ ነበር የነሱ ጥላቻቸው ከፍተኛ ነው። እዚህ ያለው በቃ ሽኔው በጣም ከባድ ጥላቻ አለው። መንግስትም ደግሞ አፋጣኝ ካሁን በፊት የተዝረከረኩ ብዙ ነገሮች አሉ በልዩ ኃይሉ ላይ በነዋሪ ላይ እንደ ሶስተኛ ዜጋ ተደርጎ የሚታይበት አጋጣሚዎች አሉ። እነኚህ ነገሮች ክልሉ በአስቸኳይ መፍታት መቻል አለበት። በኦሮሚያ ልዩ ዞን ኬሚሴ ከተማ ረጅም ዓመት የሆቴል አገልግሎት ከሰጡ ሆቴሎች መካከል አንዱ ነው ይህ የምንገኝበት ኦሲስ ሆቴል። ይሁን እንጂ ህወሓትና ኦነግ ሸኔ በቅንጅት እዚህ ኬሚሴ በቆዩባቸው ጊዜያት በዚህ መልኩ ይህንን ሆቴል አውድመውት ሄደዋል። ሰው ቀን ስለሚያቸው ማታ ነው ይህን ስራ እየሰሩ ያሉት። ቀንቀን አልጋ ይፈታሉ፣ አልጋውን እየፈቱ ያስቀምጣሉ። ማታ ማታ ሰው ፊት ለፊት ሲሆኑ በመሳሪያ ያባረራሉ። ማታ መኪና እየጫኑ ያግዛሉ ማለት ነው።
ብዙ የሥራ ዕድል ፈጥሮላቸዋል። አጋጣሚ ብዙ ያሳደጋቸው ሰራተኞች አሉ በድርጅቱ ላይ እዙ ለቤተሰብ አሁነዋል። አጋጣሚ በቃ ይሁን አሁን አዳራሹ ይሄ ነው። ይሄ አሁን ብዙ ከስተመር ከ80 በላይ የሚያስተናግድ አዳራሽ ነው። ያ አጋጣሚ በዚሁ ከመቀሌ ወደ አዲስ አበባ የሚጓዙበት አዳራሽ ይሄ የሚስተናገድ አሁን ይሄ አንደኛው አልጋ ነው። ክላሱ በዚህ በቀለም በየራሳቸው ስም የትግራይ በሚል በሚጻፉ አልጋው ቤቱ የግድግዳውን ያበላሹት ነው። አጋጣሚ ሁሉም በደዳውን እንደዚህ የተበላሹ ቀለማቸው ምናምን። በተመሳሳይ ይሄኛው አልጋ ባዶ ነው። ሽንድሪሻቸውም እንዳያችሁ እንደተበላሽ ነው። ባዶ ናቸው ሁሉም። ከላይኛውም ከታችኛውም ያለነ ሶስቱ ወደ 60 አልጋዎች አሉ። ከ60ዎቹም አንድ ምንም የተረፈ አልጋም ትራሽም የለም። ሁሉም በተመሳሳይ ባዶ ናቸው።